EthioInfo Media yetelayu mahabarayi politikayna waqtay gudayochin yazegajje wenenante yadersal subscribe comment share wamadrek betsabunu enamsegnale Salam tena istellen ye EthioInfo Media takatatayoch endemnalachu በአክሱም ዩኒቨርሲቲ አንድ ተማሪ ሲሞት በርካቶች መቁሰላቸው ተደምጧል። በአክሱም ዩኒቨርሲቲ በተማሪዎች መካከለ የተከሰተን ግጭት ተከትሎ አንድ ተማሪ ሲገደል በርካታ ተማሪዎች ደግሞ የመቁሰል ጉዳት ደርሶባቸዋል። ስለ ክስተቱ ከዩኒቨርሲቲ አመራር መረጃ ለማግኘት ደጋቢዎች ያደረጉት ጥረት ባይሳካላቸው ስማቸው እንዳይጠቀስ የፈለጉ የአክሱም ከፍተኛ ሆስፒታል ሰራተኛ አንድ ተማሪ እንደሞተ ለቢቢሲ ገልጿል። ባለሙያው ጨምረው እንደገለጹት በርካታ ጉዳት የደረሰባቸው ተማሪዎች የህክምና አገልግሎት ለማግኘት ወደ ሆስፒታል መምጣታቸውንም ተናግሯል። ትላንት ከክስተቱ በፊት ባለው ሳምንት በደብረ ማርቆስ ዩኒቨርሲቲ የተከሰተ ድርጊት በመቃወም ተማሪዎች በከተማው ሰልፍ ያደረጉ ሲሆን ፖሊስም ሰልፉን ለመበተን አስለቃሽ ጭስ መጠቀሙ ተነግሯል። ግርግሩና ጥቃቱ ተከስቶ ተማሪው የተገደለውና በሌሎች ላይ ጉዳት የደረሰው ከዚህ በኋላ መሆኑ አይንማኞች አረጋግጠዋል። በዚህ ድርጊት ውስጥ ተሳትፈዋል የተባሉ ተማሪዎች ፖሊስ በቁጥጥር ስር ለመዋል ጥረት ላይ መሆኑን የትግራይ ክልል ብሔራዊ መንግስት ትናንት አመሻሽ ላይ ባወጣው መግለጫ የገለጸ ሲሆን በተማሪው ሞት ጥልቅ ሐዘን እንደተሰማቸውም አስታውቋል። በክልሉ መንግስት በመግለጫው ላይ ድርጊቱን አስነዋሪ ሲል የገለጸ ሲሆን ግድያውንም አጥብቆ እንደሚኮንነውና ፈጻሚዎቹ ወደ ህግ ለማቅረብ የተደረገ ያለው ጥረት አስፈላጊውን ሁሉ እንደሚያደርግ አስታውቋል። ይህ እንግዲህ የአጸፋዊ ምላሽ እንደመሆን ነው። በአሁኑ ሰዓት በትግራይ ክልልና በአማራ ክልል ያለው ሊረግብ ያልቻለ መጥፎ ስሜት ፖለቲካ አመራሮቹ ወደ ተማሪዎቹ ቀስም ብሎ ወደ ህዝቡ እንዲገባ እየተደረገ ያለ ጥረት ያለ ይመስለናል። ይህም በፍጹም ሊሆን የማይገባው በተለይ ደግሞ የመማሪያ ስፍራዎች እንደ መማሪያ ስፍራነታቸው ሰው ዕውቀትን የሚገበይባቸው እንጂ በድንጋይ ተወግሮ የሚሞትበት ፈርቶ ሐሳቡና ትምርቱን የማያገኝበት ፈርቶ ሐሳቡን ደብቆ የሚሸማቀቅበት መሆን የለበትም። የፖለቲካ አመራሮች የፖለቲካ ሊቃን እጃቸውን ከዩኒቨርሲቲዎች ከቤተክርስቲያን ከሲቪል ሶሳይቲ ማውጣት ማንሳት አለባቸው። እንደዚህ አይነት ነገሮችን ለነሱ የዩኒቨርሲቲ ተማሪዎች ለነሱ ጥቅም ማገዶ መሆን የለባቸው። በጣም የሚያሳዝን ነው። በዛም ወገን አንድ ልጅ ሞተ። ልጁ አማራም ይሁን ትግሬ ከምባታም ይሁን ሀዲያ ኦሮሞም ይሁን ስልጤ ምንም አይነት ለየትኛው ወገን የሚሰጠው እርካታ ወይ ደግሞ የሚሰጠው የተሸናፊነትና አሸናፊነት ስሜት የለም። ሁሉም ሰው በአንድ ድምጽ ሊያወግዘው የሚገባው ነገር አንድ ኢትዮጵያዊ ሞቷል። ኢትዮጵያዊ በመሞቱ ደግሞ አንድ ኢትዮጵያዊ አባት ኢትዮጵያውያን ቤተሰቦች አዝነዋል፣ ጎረቤቶች አዝነዋል፣ መላው ህዝብ ማያቀውም ሰው አዝነዋል። ባለፈው በደብረ ማርቆስ የተደረገውን ተከትሎ እንደዚህ አይነት የበቀል ርምጃ ማያስኬድ ነው። እንደ ሀገርም ወደፊት ሊያራምደን የማይችል ነገር ነው። እንደ ህዝብም በመካከላችን ያለውን ነገር እንግዲህ ያገረሸ እንዲመጣ ጥላቻ የሆነ እንዲመጣ የሚደረግ ነገር ነው። ከሰሞኑ ያስተዋልነው ነገር አንድ ነገር አለ። በተለይ አክሱምን ማዕከል አድርጎ የህወሓት ፓርቲ እጅግ እየጠንከሳቀሰ ይመስላል። በእውነቱን ለመናገር አክሱም እንግዲህ የስንት ሺህ ዘመን ስልጣኔ የሃይማኖት ማዕከል የሆነች ከተማ ነች እና ይሄንን ነገር ሊፈቅዱ አይገባቸውም። የአክሱምም ህዝብ የአክሱምን እንግዲህ ሉዓላዊነት ሊጠብቅ ይገባል። በሃይማኖት ያለውን ሉዓላዊነት በአስተሳሳሪነት ያለውን በክርስትና ያለውን ሉዓላዊነት ሊጠብቅ ይገባል። ማንም በፖለቲካ አምሮ የቆሸሸ ሰው እየመጣ አክሊል የሚደፋበት ቤተክርስቲያን ፊት ለፊት ተቀምጦ እንደ ጳጳስ ወይ እንደ ንጉስ የሚፎልልበት ቦታ መሆን የለበትም እና በጣም የሚያሳዝን ጉዳይ ነው። እንደዚህ አይነት ይሄ ነገር እንግዲህ መቀሌ ዩኒቨርሲቲ ሳይሆን አክሱም ዩኒቨርሲቲ መሆኑ እጅግ የሚያሳዝን ነው። አሁን ከሰሞኑ እየጎተቱ ያመጡ ያሉት ነገር
ያ ነው ወደዛ ወደ አክሱም እየሳቡት ያለው ነገር እጅግ አሳሳቢ ነው የሚመስለኝ። ከባለፈው ጊዜ ጀምሮ አስተውላችሁ ከሆነ 44ኛውን የመስረታ በዓሉን ሲያከብር ህወሓት ወደ አክሱም ሄዶ ነበር። የአክሱም ጽዮን ማርያምን ዘንድሮ በምን ጊዜውን በተለየ ነበር ያከበሩት። አሁን በቀደምም ግንቦት ሃያንም እንደዛና እነሱ የፈለጉት አንድ የማይረባ ነገር አለ፣ የማይረባ አጀንዳ አለ። ፖለቲከኛ መቼም ቢሆን ሃይማኖተኛ ሆኖ አያውቅም። ሁነቱን ለመናገር ደብረ ጽዮንን በጠይቁት ደብረ ጽዮን እንግዲህ በአብዮታዊ ዲሞክራሲ ያደገ ሰው ከነመለስ ጋር ኢአማናዊ ነው፣ ሃይማኖት የለውም፣ በእግዚአብሔር ማያምኑ ሰዎች ናቸው። እነዚህ ሰዎች አንዴ ሲፈልግ የእስላም ቆብ ይደፋል፣ አንዴ ሲፈልግ ደግሞ አክሊል ተክሊል ደፍቶ ከቄስ በልጦ ለመታየት ይፈልጋል። ይህ የፖለቲካ ቁማር ነው፣ አስጠሊታ ቁማር፣ ሚያስጠላና መሆን የሌለበት ቁማር። ለዚህም ደግሞ ህዝቡን በተለይ እነዚህ ምስኪን ቤተሰቦች እንደው ያሳልፍልናል ሄዶ ተምሮ አውቆ ስራት ይዞ እናቱን ይረዳል አባቱን ይረዳል የተባሉ ምስኪን ኢትዮጵያውያን ማገዶ ያረጉ ነው ያሉትና እንደዚህ አይነት ነገሮችን ለምን እንደሚፈጠር ከመፈጠርም እንደው እንዲታቀብ ለምን እንደማይደረግ በጣም የሚያሳዝን ነገር ነውና በጣም ነው ያሳዘነን። ባለፈውም የሞተው ኢትዮጵያዊ በቀድ ትላንትም የሞተው ኢትዮጵያዊ እንደው ደማቸው ያሳዝናል፣ እናቶቻቸው አባቶቻቸው ቤተሰቦቻቸው ያሳዝኑናልና ይህ ነገር ይቁም እባካችሁን። ለእንደዚህ አይነት ነገር ክፍተት አንስጥ። እነሱ የሚያረጉትን ያቃሉ፣ እየቆመሩ ነው፣ በፖለቲካ እየቆመሩ ነው። የአማራ ዴሞክራቲክ ፓርቲ የቲፒኤልኤፍ እየተጋጩ ያሉት ህዝቡን ከኋላቸው አርገው አስመስለው የሚያደርጉት ጥረት ለነሱ ለፖለቲካ ትርፋቸው ነው፣ ለማንም አይደለም። ለምስኪኑ ትግራይ ገበሬ፣ ለምስኪኑ አማራ ገበሬ አንድም የሚጠቅመው ነገር የለም። እውነቱን ነው መነግራችሁ። ይሄንን ነገር ሆን ብለው የሚያደርጉት ነገር መሆኑ ታውቆ ህዝቡ ባካችሁን አታባብሱት። አማራ ሞተ ትግሬ ሞተ ይያለን አናውራ። ኢትዮጵያዊ ነው የሞተው። የሚያሳዝን ነው። ኢትዮጵያዊ እናት አልቅሳለች፣ ኢትዮጵያዊ አባት አልቅሷል። ያ ነገር እጅግ ሊከነክነን እጅግ ውስጣችንን ሊረብሽን የሚገባ ነገር ነውና እባካችሁን ይህ ነገር እንዲቆም ድምጻችሁን አሰሙ። ጠቅላይ ሚኒስትራችንም ቢሆን እንደው ላንዴና ለመጨረሻ ጊዜ የማያዳግም በተለይ በማሪያ ስፍራዎች ያለውን ሁኔታ የሚያረጋጋ ነገር ሊያወጡና ሊያሳውቁ ይገባል። እጅግ ከምን ጊዜውም በላይ ድምጻቸው አሁን ነው የሚያስፈልገው። ሁሉ ጊዜም ቢሆን እንደምታስተውሉት የፖለቲካን ንግድ የሚነግዱ ሰዎች፣ የፖለቲካ ነጋዴዎች የመጀመሪያ ታርጌታቸው ዩኒቨርሲቲዎች ናቸው። ከነሱ ነው፣ ምክንያቱም እነሱ ናቸው እንግዲህ ተማሩ አወቁ የሚባሉ አካላት ስለሆኑ ሌላውን ሰው ምስኪኑን ገበሬ ያልተማረውን ሀሁ ያልቆጠረውን ይመራሉ፣ የነሱን አስተሳሰብ ይከተላሉ ብለው ስለሚያስቡ እነሱን ነው የሚማግዷቸው። ያም ነው እየተደረገ ያለው እና እባካችሁን ይህ ነገር እንዲቆም ሁላችንም ድምጻችን እናሰማ። ለሞቱት ሁሉም ተማሪዎች ነፍሳቸውን ይማር። የተጎዱትም ተማሪዎች እንደው ቁስላቸው እንዲሽር የውሻ ቁስል ያርግላቸው። እንደገና ደግሞ ከዚህ በኋላም እንዳይባባስ ደግሞ ሁላችንም እንደው አውቀን ባወቀ መንፈስ እንድንንቀሳቀስ እና ሁሉንም ነገር ወደ አላስፈላጊ እንደው ጥላቻና መቃቃር እና አላስፈላጊ ሆነ ብቀላ ባንለውጠው ጥሩ ነው እንላለን። ይህ የኛ ሐሳብ ነው። እንግዲህ እንዳልነው በድጋሚ ለሞቱት ነፍስ ይማር፣ ለተጎዱትም እንግዲህ ቁስላቸውን በቶሎ ያሽርላቸው። ስላዳመጣችሁ እናመሰግናለን።